ሰላም ሰላም ተማሪዎች እንዴት ናችሁ? ዲታ ነኝ ከሳቋማ ዩኒት 2 ላይ ነው ያለነው ዘነምበር ሲስተም። ዛሬ ኤክሰርሳይዝ 2.23 እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን ጆይን አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ ሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን ሰብስክራይብ አድርጉ፣ ሐሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን እንዲሁም ዌብሳይታችንን ቪዚት ማድረግ እንዳትረሱ። በቀጥታ ወደ ኤክሰርሳይዝ 2.23 እሺ፣ የመጀመሪያ ጥያቄ ሲምፕሊፋይ ኢች ኦፍ ዘ ፎሎዊንግ። ሲምፕሊፋይ ኢች ኦፍ ዘ ፎሎዊንግ። እሺ፣ አሁን ተመልከቱ። እዚህ ጋር ይሄኛው ስኩዌር ሩት ኦፍ 3 ነው፣ ይሄ ደግሞ ስኩዌር ሩት ኦፍ 12 ነው። አሁን ተመሳሳይ ናቸው ማለት አንችልም። ምን ተባብለናል? እስከ መጨረሻው ሲምፕሊፋይ ማድረግ አለብን ተባብለናል። ይሄኛው ስኩዌር ሩት ኦፍ 3 ወዴትም ሲምፕሊፋይ ሊሆን አይችልም። ይሄ ግን እዚህ ጋር ስኩዌር ሩት ኦፍ 12ን በተወሰነ መልኩ ማቃለል እንችላለን። 12 እንዴት ሊጻፍ ይችላል? 6 ሲባዛ በ2 ተብሎ ሊጻፍ ይችላል። እንዲሁም 4 ሲባዛ በ3 ተብሎ ሊጻፍ ይችላል። ይሄኛው አጻጻፍ ምንም አይጠቅመንም፣ ምክንያቱም 6ም 12ም የሚቃለሉበት መንገድ ስለሌለ ማለት ነው። ነገር ግን ይሄኛው አጻጻፍ ምቹ ነው፣ ምክንያቱም 4 ፐርፌክት ስኩዌር ስለሆነ ከስኩዌር ሩት ውስጥ ይወጣልናል። እንዲሁም ደግሞ እዚህ ጋር ያለችው 3 እዚህ ጋር ካለችው 3 ጋር ትመሳሰልልናለች። ስለዚህ በቀላሉ ሲምፕሊፋይ ማድረግ እንችላለን ማለት ነው። ሶ ስኩዌር ሩት ኦፍ 12ን በምን እንተካ? 4 ሲባዛ በ3 ብለን እንተካው፣ ሲቀነስ ስኩዌር ሩት ኦፍ 3። አሁን ይሄን ደግሞ እንደገና እንዴት መጻፍ እንችላለን? ስኩዌር ሩት ኦፍ 4 ሲባዛ በስኩዌር ሩት ኦፍ 3 ብለን መጻፍ እንችላለን፣ ሲቀነስ ስኩዌር ሩት ኦፍ 3። ስኩዌር ሩት ኦፍ 4 ወይም 4 ከስኩዌር ሩት ውስጥ ስንት ሆኖ ይወጣል? 2። ስለዚህ ስኩዌር ሩት ኦፍ 3 እዚህ ጋር አለ፣ ሲቀነስ ስኩዌር ሩት ኦፍ 3 ነው። 2 ስኩዌር ሩት ኦፍ 3ዎች ነበሩኝ። አንዱን ስቀንስ ምን ይቀረኛል? ስኩዌር ሩት ኦፍ 3 አንድ ስኩዌር ሩት ኦፍ 3 ይቀረኛል። ወይም ደግሞ 2 ስኩዌር ሩት ኦፍ 3 ሲቀነስ ስኩዌር ሩት ኦፍ 3። እዚህ ጋር ተመልከቱ፣ ስኩዌር ሩት ኦፍ 3 እዚህም አለ እዚህም አለ። አንዱን የጋራ አድርጌ በወስድ እዚህ ጋር ስኩዌር ሩት ኦፍ 3ን ስወስድ ማን ይቀራል? 2 ይቀራል። ስለዚህ 2 አስቀምጣለሁ ማለት ነው። መሀል ላይ ሲቀነስ አለ። አንድ ስኩዌር ሩት ኦፍ 3 እዚህ ጋር ስወስድ እዚች ጋር አንድ አለች። እዚህ አንድን እዚህ ጋር አስቀምጣለሁ ማለት ነው። 2 ሲቀነስ አንድ አንድ ይሆናል። አንድ ተጻፈም አልተጻፈም ልዩነት የለውም። ስለዚህ አንድ ሲባዛ በስኩዌር ሩት ኦፍ 3 በስኩዌር ሩት ኦፍ 3 ይሆናል ማለት ነው። ስለዚህ በተለያየ መንገድ መስራት እንችላለን ማለት ነው። ቢ ላይ ኪዩቢክ ሩት ኦፍ 54 ሲቀነስ ኪዩቢክ ሩት ኦፍ 2። አሁን 2 እዚህ ጋር 2 ወዴትም መቃለል ስለማይችል 54ን ወስደን ለማቃለል እንሞክራለን ማለት ነው። 54 እንዴት ሊጻፍ ይችላል? 2 ሲባዛ በስንት? በ27 ተብሎ ሊጻፍ ይችላል። ይሄን ያረኩበት ምክንያት አለኝ፣ ምክንያቱም 27 ማለት ፐርፌክት ኪዩብ ነው። ፐርፌክት ኪዩብ ነው፣ ከኪዩብ ሩት ውስጥ መውጣት ይችላል። ምክንያቱም 27 ማለት ምን ማለት ነው? 3 ዘ ፓወር ኦፍ 3 ስለሆነ ማለት ነው። ስለዚህ ኪዩቢክ ሩት ኦፍ 54 እንዴት ሊጻፍ ይችላል? 2 ሲባዛ በ27 ተብሎ ሊጻፍ ይችላል፣ ሲቀነስ ኪዩቢክ ሩት ኦፍ 2። አሁን ደግሞ እዚህ ጋር ይሄንን እንደገና ሁለት ቦታ መክፈል እንችላለን። ኪዩቢክ ሩት ኦፍ 2 ሲባዛ በኪዩቢክ ሩት ኦፍ 27 ሲቀነስ ኪዩቢክ ሩት ኦፍ 2። እሺ ይሄ ስንት ይሆናል? 3 ይሆናል ተባብለናል። ይሄ ስለዚህ 3 ታይምስ ኪዩቢክ ሩት ኦፍ 2 ሲቀነስ እዚህ ጋር ደግሞ ምን አለኝ? ኪዩቢክ ሩት ኦፍ 2። አሁን እዚህ ጋር ኪዩቢክ ሩት ኦፍ 2ን የጋራ አድርጌ በወስድ እዚህ ጋር ስንት ትቀራለች? 3 ሲቀነስ እዚህ ጋር ደግሞ አንድ አለች፣ ሲቀነስ አንድ ይሆናል ማለት ነው። 3 ሲቀነስ አንድ 2። ስለዚህ 2 ታይምስ ኪዩቢክ ሩት ኦፍ 2 የመጨረሻ መልሳችን ይሆናል ማለት ነው። የመጨረሻ መልሳችን ይሆናል። እዚች ጋር ኪዩቢክ ሩት ኦፍ 27ን እንዴት ልናቃለል እንችላለን? ኪዩቢክ ሩት ኦፍ 27ን እንዴት አድርገን ልናቃለል እንችላለን? ይሄ ማለት 27 ዘ ፓወር ኦፍ ስንት? 1 ኦቨር 3 ማለት ነው። እቺ 3 ስለሆነች 1 ኦቨር 3። እንደገና 27 ማለት ደግሞ 3 ኪዩብ ነው ተባብለናል። ይሄው 3 ኪዩብ ውጪ ላይ ምን አለን? 1 ኦቨር 3 አለን። እንደገና 1 ኦቨር 3። ስለዚህ እቺ 3 በዚህ ስትቃለል ስንት ትቀራለች? 3 ትቀራለች ማለት ነው። ስለዚህ እቺ 3 ከዛ የመጣች ናት ማለት ነው። እሺ ሲ ላይ ስንመጣ አሁን ኪዩቢክ ሩት ኦፍ 27
3 እንደሆነ አይተናል። እንዲሁም ደግሞ ኪዩቢክ ሩት ኦፍ 125 ማለት 5 ማለት ነው። ምክንያቱም 125 እንዴት ሊጻፍ ይችላል? 5 ሲባዛ በ5 ሲባዛ በ5። ስለዚህ ከሶስቱ አምስቶች ውስጥ አንደኛው ወደ ውጪ ይወጣል ማለት ነው። ሌላ ስኩዌር ሩት ኦፍ 169 ይሄ ማለት ደግሞ 13 ማለት ነው። ምክንያቱም 13ን ራሱን በራሱ ስናበዛው ስንት ስለሚሰጠን? 169 ስለሚሰጠን ማለት ነው። አሁን ነገሮችን ማቃለል እንችላለን። 3 ሲባዛ ኪዩብ ሩት ኦፍ 27 ስንት ነው? 3 ሲባዛ በ3 ሲቀነስ ኪዩቢክ ሩት ኦፍ 125 ስንት ነው? 5 ነው። 5 ሲደመር ስኩዌር ሩት ኦፍ 169 ስንት ይሆናል? 13 ይሆናል። እሺ ይህን ስናባዛ 9 እናገኛለን። 9 ሲቀነስ 5 ሲደመር 13 ይህን ስናቃልለው ስንት ይመጣል? 17 ይመጣል ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። ክላሱን ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።